ከመዝሙሩ ተመልሰናል። መዝሙሩን ላቀረቡልን እህት ወንድሞቻችን እንደዚሁም ደግሞ ለእናንተም ዝማሬ መላእክትን ያሰማልን። አሜን። ሩት፣ ቀጣይ መርሐ ግብራችን ምንድን ነው? ቀጣዩ መርሐ ግብራችን የሚሆነው እንግዲህ ስለ ብዙ ነገር የምናውቅበት፣ ስለ መጽሐፍት፣ ስለ ዓለም ላይ ስላሉ ነገሮች የምናውቅበት የሚያስተዋውቀን እናስተዋውቃችሁ ዝግጅታችን ይቀጥላል። እሺ ልጆች፣ በቀጣይ ሩትና እህታችን ፍሬያት እናስተዋውቃችሁ መርሐ ግብር ያቀርቡልናል። ስለምንድን ነው የምታቀርቡልን? እንግዲህ ዛሬ እናስተዋውቃችሁ መርሐ ግብራችን ላይ ስለ አባታችን ስለ አቡነ እስትንፋሰ ክርስቶስ ታሪክ እንነግራችኋለን። እሺ ልጆች፣ የሩትና የፍሬያት መርሐ ግብር በጥሞና እንከታተል። ሰላም ህጻናት፣ እንደምን አላችሁ? ይህ እናስተዋውቃችሁ የተሰኘው የህጻናት መርሐ ግብራችን ነው። በዚህ እናስተዋውቃችሁ መርሐ ግብራችን ላይ ወር በገባ በ9 ከሚታሰቡት ቅዱሳን መካከል ስለ አቡነ እስትንፋሰ ክርስቶስ እንነግራችኋለን። ልጆች፣ ጻድቁ አቡነ እስትንፋሰ ክርስቶስ የስማቸው ትርጓሜ የክርስቶስ አብ ወልድ መንፈስ ቅዱስ እስትንፋስ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በፊታቸው ላይ እፍ ብሎ ጸጋውን በረከቱን ስላሳደረባቸው በዚህ ስም ይጠራሉ። የጻድቁ አቡነ እስትንፋሰ ክርስቶስ አባታቸው መልአከ ምክሩ፣ እናታቸው ወለተ ማርያም ይባላሉ። የትውልድ ቦታቸው ደግሞ በሰሜን ወሎ ሀገረ ስብከት ዳውንት አወን አባይ የተባለ አካባቢ ነው። የተጸነሱት ሚያዝያ 8 የተወለዱት ደግሞ ታህሳስ 8 ቀን ነው። በተወለዱ ዕለት በእግራቸው ቆመው 3 ጊዜ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ በማለት እግዚአብሔርን አመስግነዋል። የህፃናት አንደበት ለሚናገሩ ለስላሴና ለእመቤታችን እንዲሁም ለክርስቶስ መስቀል 9 ጊዜ ሰግደዋል። በልጅነታቸው እመቤታችን ቅድስት ድንግል ማርያም ትገለጥላቸው ነበረ። ያደጉትም የእግዚአብሔር መልአክ ቅዱስ ሚካኤል እየጠበቃቸው ነው። እድሜያቸው ለትምህርት በደረሰ ጊዜም የመጽሐፍት ሁሉ ርዕስ የሚሆን ፊደልና የሐዋርያው ዮሐንስ መልእክት ደብረ ድባብ በሚባል ቦታ ከመምህር ኪራኮስ ተምረዋል። የሐዋርያትን ስራ፣ የቅዱስ ጳውሎስን መልእክት፣ የዳዊትን መዝሙር እንዲሁም ትርጓሜ መጽሐፍትን ተምረዋል። ከዚህ በኋላ በዘመኑ ከነበሩት ብፁዕ አቡነ ማርቆስ የዲቁና ማዕረግን ተቀበሉ። ከዚያም በሐይቅ ኢየሱስ ሞአ ገዳም መነኮሱ። ከዚያም ወደ ህንፃ ደብረ ድባ ሄደው የኢትዮጵያ ሊቀ ጳጳሳት፣ የገዳማት አለቃ፣ የመነኮሳት አባት ከሚሆን ከአባ ሙሴ ማዕረገ ቅስና፣ ቁምስና እና ኤጲስቆጶስነት በቅደም ተከተል ተቀብለዋል። አቡነ እስትንፋሰ ክርስቶስ አቢጾምን 40 ሌሊትና 40 ቀን እህል ውሃ ሳይቀምሱ ይጾሙ ነበረ። እግሮቻቸው እስከሚያብጡ ድረስ ቆመውም ይጸልዩ ነበረ። ለአይን ሽፋሽፍቶቻቸውም እረፍት አይሰጧቸውም ነበረ። እናንተም እንደ አቅማችሁ እንደምትጸልዩ ተስፋ እናደርጋለን። መጸለይ ያልጀመራችሁ ደግሞ አሁን መጀመር እንዳለባችሁ እናሳስባለን። በአንድ ወቅት ወደ ኢየሱስ ሞአ ገዳም ሲሄዱ ወደ ገዳሙ ለመግባት ሐይቁን የሚያሻገራቸው ቢያጡ ተንበርክከው ሲጸልዩ በቅዱስ ሚካኤል እጅ ደንገል ወይም ደግሞ ታንኳ ቀርቦላቸው ሐይቁን ተሻግረዋል። 9 ዓመት አባይ ባህር ውስጥ በራሳቸው ተዘግዝቀው በመቆም ለኢትዮጵያ ሲጸልዩ ከቆዩ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እርሳቸው መጥቶ ከመነኮሳት ሁሉ ብልጫ ያለ ወዳጄ እስትንፋሰ ክርስቶስ ሆይ ኢትዮጵያ ምሬልሃለሁና ከዚህ ባህር ውጣ ብሏቸዋል። ከዚያም ማረፊያቸው ወደ ሆነች ዳውንት ወይም ደግሞ ደብረ አስካጅ በመመለስ 17 ገዳማትን መስርተዋል። ወደ ደብረ ዳሞ በሂዱ ጊዜም በትምህርተ መስቀል አማትበው ያለ ገመድ ከደብረ ዳሞ ተራራ ላይ በመውጣት አቡነ አረጋዊ ጋር ተገናኝቷል። ልጆች፣ የተገናኙት አቡነ አረጋዊ ከተሰወሩበት ቦታ ወጥተው ነው። በየገዳማቱ ሲዘዋወሩ ከሙላ ውሃ በደረሱ ጊዜ በመስቀል ምልክት አማትበው በእግራቸው እንደ ደረቅ መሬት እየረገጡ ይሻገሩ ነበር። 5 አንበሶችና 5 ነብሮችም ይከተሏቸው ነበር። እነዚያም አንበሶችና ነብሮች የሚመገቡትን ባጡ ጊዜ አባታችን ድንጋዩን ባርከው ስጋ ያረጉላቸው ነበር። አንበሳና ነብሮችም ያንን ይመገቡ ነበር። አባታችን የትግሬን አድባራት ገዳም ለመጎብኘት ወደ ቅዱስ ያሬድ ደብር ሲደርሱ እመቤታችን ከቅዱስ ያሬድና ከልጇ ጋር ወደ እሳቸው መጥታ ብዙ ታምራትን አድርጋላቸዋለች። ከቅዱስ ያሬድም ተምረው ቡራኬም ተቀብለዋል። የጻድቁ የረፍታቸው ቀን በደረሰ ጊዜ እንደ ነጋሪት ቃልና እንደ ነጎድጓድ ያለ ድምፅ በሰማይ ተሰማ።
እንደ ፀሐይ፣ እንደ ጨረቃና እንደ ከዋክብት የሚያበሩ የተለያዩ መብራቶች ታዩ። መሬትም አራት ጊዜ ተንቀጠቀጠች። ተራሮችና ኮረብቶች እጅግ ተነዋወጡ። ነፍሳቸው ከስጋቸው በምትለይበት ሰዓት እንደ መብረቅ የሚጮህ ታላቅ ድምፅ ተሰማ። ያን ጊዜ ሰው ሁሉ፣ እንስሳት፣ አራዊት፣ ዛፎችና ቅጠሎች፣ ተራሮች፣ ኮረብቶች፣ ወፎችም በየወገናቸው አለቀሱ። ፀሐይና ጨረቃ ጨለሙ፣ ከዋክብትም ረገፉ። አብ፣ ወልድ፣ መንፈስ ቅዱስ በታላቅ ግርማ በአንድነትና በሶስትነት እየተመሰገኑ መጡ። ኪሩቤል፣ ሱራፌል ከነማ አጥንታቸው 99ኙ ነገደ መላእክት፣ 12ቱ ሐዋርያት፣ 15ቱ ነቢያት፣ ሰማዕታት ከቅዱስ እስጢፋኖስ እስከ ተፍጻሜተ ሰማዕት ሊቀ ጳጳስ ጴጥሮስ ድረስ ያሉ ቅዱሳን መነኮሳት ከአባታቸው ከንጦስ ጋር መጡ። የሰማዕታት እናታቸው፣ የመነኮሳትና የደናግል አክሊላቸው፣ ክብራቸው፣ መመኪያቸው፣ የሐዋርያት ስብከታቸው፣ የነቢያት ትንቢታቸው፣ የመላእክትም እህታቸው፣ የሀጣን ተስፋቸው፣ የፍጥራን ሁሉ አማላጅ፣ የምህረት እናት ወላዲት አምላክ እመቤታችን ቅድስት ድንግል ማርያም ደናግላንን አስከትላ መጣች። ጻድቁ አባታችን ከጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳን ከተቀበሉ በኋላ ለዚህ ክብር ያበቃቸውን እግዚአብሔርን አመስግነው በሰላም አረፉ። እረፍታቸውም ሚያዝያ 9 ቀን ሲሆን ያረፉበት ቦታ ሰሜን ወሎ ሀገረ ስብከት ዳውንት ከተማ ደብረ አስገጅ ገዳም ነው። አቡነ እስትንፋሰ ክርስቶስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በርካታ ቃል ኪዳንን ተቀብለዋል። ከነዚህም መካከል ሁለት ብቻ እነግራቸዋለን። በስማቸው የተራቆተውን ያለበሰ፣ የተራበውን ያበላ፣ ያዘነውን ያረጋጋ። በመታሰቢያቸው ዕለት በየዓመቱ ሚያዝያ 9 ቀንና በየወሩ እረፍታቸውን መታሰቢያ በዓል ያከበረ፣ ዝክራቸውንም የዘከረ ሰማያዊ ክብር ያገኛል። በስማቸው የጽዋ ማህበር የሚጠጡ ሰዎች ቢኖሩ በመካከላቸው የጻድቁ አምላክ ይገኛል። ምንጭ ገድለ አቡነ እስትንፋሰ ክርስቶስ። በረከታቸውና ረድኤታቸው ከሁላችን ጋር ለዘላለም ይኑር። ወስብሐት ለእግዚአብሔር። እሺ ልጆች፣ ከመርሐ ግብሩ ተመልሰናል። ከመርሐ ግብሩ ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። ይህንን መርሐ ግብር ላቀረቡልን ለእህቶቻችን እግዚአብሔር አምላክ ቃልዎትን ያሰማልን፣ አሜን። አሁን በመቀጠል ደግሞ መዝሙር ይቀርብልናል። መዝሙሩን አብረን በጥሞና እንዘምር። ወደ መዝሙሩ እንሂድ። መሶበ ወርቅ ተጓዘ በመጎናጸፊያ ከበረ ያቆኑ በራሱ ተቀናጅቷል ተሄኙ ርስት በጽዋ ወይኑን ይዘው በጽን አጤላ ከበዋጀበው ረቱ ቀራንዮ መስቀሉን ይዘው እንኳን መጣችው ተጋበዛችው ቅዳሴ ግቡ ደስ ይበላችው ማነው ቀዳሹም ሰራይ ካህን በጥዑም ዜማ ስሉስ ቅዱስ አሃዱ አብ ሲሉ ባለንበት ቦታ በከበረ ስሙ እንቁም በደስታ በአምላክ ስም ሲባረክ ኅብስቱ ስጋውና ደሙ ይሆናል በእውነቱ በምን